لمواج نواري هلو ليك انت لا يزدك امنت كالتة اقا امنتم لا يدن يالا فكر قاشا يتوددون ما من كالتة چالة تسفاننا امنتن مش بفكر بلدة بوشلشل نورو بتمكم هيوت بيساساب بن تسفا بيكوسب من امنت من بيكفا كفات بيبزاب بزوات ات هقو لكوراتو يلك توعددو يسولج فكرنو يجنة تازدو اتفرو جنافكرو نونا نجرو نونا ميسترو بمواد جمد بمجبار تساسرو يسولج تنسا اي مموتنو افكرو اين نجتم يعني ببكولاتشو النار جنا النوغا كاميلو يسنجتم مزافنو بجيرورك تلاي تدرسونجدي لا አምባቢ አንደርሷል የዛሬው እንግዳችን የዚህ መጽሐፍ ደራሲ ነው እዚህ ስቱዲያችን ተገኝቷል እዚህ ድረስ እንግዲህ ጥሪያችንን አክብረ ስለመጣ እጅግ አርጌ አመሰግናለሁ እኔ በጣም አርጌ አመሰግናለሁ ሰላም ነው ይመስገን አዎ መጽሐፍን ሳይው ብዙ ነገሮች አስተዋወሰኝ ገና ከመጀመሪያው ከረሱስ ጀምር ማለት ነው አንድ ሌላ ፕሮግራም ነበር ያ ፕሮግራም አናርጅ እናውጋ የሚል ነውና እዛ ፕሮግራም ላይ የተለያየ እንግዲህ በተለያየ የህይወት ዘርፍ ውስጥ የነበሩ ሰዎች የህይወት ተሞክሯቸውን ያሳለፉትን ህይወት የነበራቸው ነገር የሚያወሩበት ነውና እነሱንም እንግዲህ አርጌ ጠይቂ በጣም ብዙ ደስ የሚል ነገር የተማርኩበት ነው ይሄኛው ሲመጣ አናርጅና እናውጋ ነው የሚለው አንድ ቦታ አለ አናርጅና እናውጋ የሚል አንድ ቦታ አለ ከዛ ቦታ ስም ጋር ይገናኛል ወይስ አይገናኝም እንግዲህ ስሙ ያገናኙ ይሆናል አውዱና ነገርየው ደግሞ የመረጥኩበት ነገር ጉዳይ አይገጥም ስለዚህ ከቦታው ጋር ምንም የሚገጥም ነገር የለም አይገጥም እሺ ግን ርሱ በጣም ደስ የሚለው እናርጅና እናውጋና ብዙ ትርጉም ያለው ይመስለኛል ከርሱን ጀምር አዎ መቼም ስም የሰው ራስ ነው አይደል ግብርን ታይቶ ያወጣሉ በተስፋ ያወጣል በትዝታ ያወጣል በታሪክ በህውነት በገጠመኞች ሁሉ ስም ይወጣል እንግዲህ ወደ መጽሐፍ ደግሞ አርእስት ወይም ርእስ እንለዋለን የወጣበት ምክንያት አንድ ወዳጅ አለ ከዚህ በፊት የተናገርኩ ይመስለኛል ኢሳያስ ይባላል እንጫወታለን ጫዋታ የከረረም የመረረም የለሰለሰም የጣፈጠም የመረረም መቼም እንደታታ ይቀርም ህይወት ይገዳልና መቼም ሰውነና አለመግባባት መጨቃጨቅ መነጫነጭ ቁጣም አይጠፋው ወዳጅነት አይደል ፍቅርም ራሱ አንዱ ያድር ማሳየው ከዚያ ተው በመቋም ያናውጋው እንባላለን ለታችንም በመቋም ያናውጋው እንባባላለን እሺ እሺ ብለን ላያለ ከሆነ ጊዜ ባለ ምን ማለት ነው ግድ በመቋም ያናውጋው እሺ አመጣለ ነው አንተ ቸኩላ እኔ ቸኩላ ለመስማት ጓጉቻለሁ በጣም አውና በመቋም ያናውጋ እንባባላለን የራሳችን እንትን ነውና ከሆነ ጊዜ በኋላ ስንገናኝ ያውጋ ነው ነገር ጉዳይ ወይ ነገር ሐሳብ እውነቱ ካንዳችን ያለ ልክ ነበርክ እንባባላለን ያ ማለት ምንድነው በመቆየት ውስጥ ግር ያለን ያልገባ ነገሮች ይገባናል መቋሚያ ደግሞ እርጅናን ሲምቦል ይሆናል ምልክት ይሆናል ለእርጅና መቋሚያ ሲባል የመነኮሰው ያረጀሰው በመኖር ውስጥ በማርጅ ውስጥ ደግሞ ይገባሃል ያልገባም ታውቃለ ከተጣላም ታረቃለ እውነት እና ንጋት ያደረ ይነጋ ይባሉ አባባሎች አይደለም በመኖር ውስጥ ያየው ሰው ራሱ ካልሸነገለ ወይ ደግሞ ካፈርኩ አይመለሰይ በሚድርቅና ካልኮበለለ ይገባዋልና ልክ ነበር ስንባባል ከዛ ኳያ ይሄ መጻፍ ለምን መቋሚያ ነውትን እናርጅ ልበላውኩና እናርጅና ነውጋ አልኩት እና በመኖር ውስጥ እንግባባለን እንፋቀራለን እንጣላለን ያ ሁሉ መልካምና መልካም ያልሆነ በመኖር ውስጥ ነው ሰው እርጅና ደግሞ የህይወት ጎታ ይመስለኛል የእድሜ ጎታ ልጅነት ተስፋ ነው ወጣትነት አፍላነት ነው እርጅና ደግሞ ተሐዝቦት ነው አይደል የኋሊትን እንደመመልከት ማውጠንጠን ነው ስለዚህ ልጅነት ልጅ ያልና ወጋ እንዳይባል መቀጨት አለ ያድርገውና አፍላነትም በአልፋ አድሚያ ተወሰደኝ ይላል ጾሮቱ ይሆን እንደዛ እንደዛ ስለዚህ ጎታ ጎተራውን ለልጅና ሰጠነው እናርጅና እናውጋ ያ ማለት እስክናርጅ ግን ምናወጋው እንሰራለን ማለት ነው ደግሞ ዝም ብሎ ማርጅ ይሰራለ ጊዜው ሲደርስ ደግሞ የተሰራውን ስራ ምታወጋበት መልእክት ምታስተላልፈበት ምታስተምርበትም ነው እርጅና ጫዋታ እንዳያጣ ደግሞ በወጣትነት ትዝታን ትሰራለ አይደል በድርጊት በህይወት በገጠመኝ ያ ያማት ደግሞ የምናወጋውን እንስራም ይሚሆን ውስጥ ተጣዋቂነትም አለበት ትልቅ መልእክት ነው የሚያስተላልፈው እጅግ በጣም ነው የወደድኩት ሌላው የወደድኩት ነገር ያልወደድኩት ነገር የለም ጎሽ አይ ሙሉን ወስጂ አንብቤው በጣም ነው የወደድኩት ወደ በኋላ ላይ የምናነሳቸው ነገሮች ይኖራሉ ከመጀመሪያው ስጀምር ስል ከርሱ ነው ሁለተኛው የመጀመሪያው ገጽ ራሱ ለየት ያለ ገጽ ነው የመጽሐፉ መግቢያውና ከገጹ እንጀምር ለየት ያለ ነው እንዴት አሰብከው እንግዲህ ያው ከዚህ ቀደም ጥፋቱ ምኑም አለ ገጽ የገጽ መልኩን በተመለከተ ደግሞ
ያው ጥቁር እና ነጭ የብዙ ውክልና አለበት አይደል? ያ ደግሞ ከጥቁር መሃል ላይ ወጣ ብርሃን ነው። ከታች ተከመረ ወረቀት አለው ከላይ ወጣሉት። እንደው ቀውንጽልን ለማየት ያክል የተጻፈበት ወረቀት ርዕሶች ናቸው። የግጥም ውስጥ ያሉ ርዕሶች ናቸው። ስለዚህ የመጽሐፍ መልክ በአንድ ግጥም ብቻ ይወሰንም። መጽሐፉ መልኩ ራሱ ግጥሞቹ ናቸው የሚል አንድምታም አለው። ከታች የወደቀው የተከመረው ደግሞ ተሰርዞ ተደልዞ ተጨማትሮ አልመጣ ብሎ አክርፈህ ምናምን ብለህ እንት ያልከው ከነዛ ልፋትና ህማማት መካከል የበቁ ናቸው። ነጭ ደግሞ የመብቃት የምንምን አለው አንሰም በዛ ማለት ከዛ በኋላ ያለፈ ጥቁሩ ደግሞ ጨለማ ላይ ሳይ ይችላል ለሊት እንቅልፍ ሊሆን ይችላል አንሰም በዛም የሰጠሁን ግብር በዛ መካከል ስትገለጥ ደግሞ መታየት አይደል ብርሃን ደግሞ ያሳያል። ስለዚህ ለመገለጤ ከጀርባዬ የጓዳ ጨለማ ነበረበት የሚል አንድምታም ፍካሬም አለው። መርሐጽዮን ጌታቸው ይባላል። እንዴት ያለ ጥሩ ልጅ መሰለ። እንዴ ጥሩም ሰሪ ነው፣ ጥሩም ሰብእና ያለው፣ ጥሩም አንባቢ ነው። አንዳንዴ ሐሳብ ያለው ሰው ሲሰራው የልብህ ይደርሳል። እና እኔ ተሎ ማዕድ ላይ እንጂ ጽሁፍ ላይ ስራ ላይ በቀኝ አይደለም ተሎ። እና ትግስት የለም ይችላል። ጥሩ አርጎ የሰራው መርሐጽዮን ጌታቸው ይባላል። እሱ ዋጋውን እሱ ሊወስድ ይገባል በጣም። እንደው ምስጋና ስትል ሌላ ምናልባት ብዙ ሰዎች እንግዲህ መጽሐፋቸው ላይ አብራችሁ ለነበራችሁ ከኔ ጎን ለነበራችሁ ምናምን ብለው ይሉና የተወሰኑ ስሞችን ይጠቅሳሉ። ሁለት ገጽ አለው ያንተ መግቢያው ላይ። የመጀመሪያው አንደኛው ላይ ያለው በርግጠኝነት ከ30 በላይ ሰዎች ባልተለመደ መልኩ ለምስጋና ስማቸው ተጠቅሷልና ያው አብረው የነበሩትን ሰዎች ያገዙህን ያመሰግንክበት ነገር ነውና ከቃልም በላይ ደግሞ ተጽፎም ሲቀመጥም ደስ የሚል ነገር አለው። ሌላው ሶስተኛው ገጽ ላይ አራት ነገሮችን ለብቻ ጠቅሳል። ሶስቱ ስሞች ናቸው። ከነዛ ስሞች ውስጥ አንደኛው ያው ሁሉንም እንወዳቸዋለን። በተለይ እኔ የልጅነቴ ላይ ደግሞ ትልቅ ሚና ነበራቸው ከመላቸው አባት መካከል አንደኛው ስማቸው ስለተጠቀሰ ነው፣ ጋሻ አባባ ተስፋዬ። ስለሳቸው ስትንሽ አውሪኝ። ማወጋ እንደሚያውቁ ሰው ሳይሆን ልጅነቱን እንደዳበሰው ሰው ነው። ያ ማለት ልጅነታችን ቴሌቪዥን እንዳሆኑ አሸን አልነበረም፣ ብርቅ ነበር፣ ድንቅ ነበር። ለማየት ስንል እግራችን ታጥበን አንዳንዴ ምግባር አፍ ተገስጸን ነው የምንገባው። የሰፈሩ የቤት ያላቸው ልጅ ከሆነ እዛ ተቀመጥ ይላል። ሌላ ቤት ሄደ ስትል አዎ የቤቱ የራሱ አለቃ ነው፣ እዛ ተቀመጥ አላጫወትም ብለኛል ምናምን እንዲህ ታደርገኛል። አዎ ያ ማለት በራሱ ምግባር ነው ይታየ። እና አባባ ተስፋዬ ይመጣሉ፣ ኩችች እንላለን። እንደ ድርተኛ ዕቃ ኩችች እንልና ደህና ናችሁ ልጆች፣ እንዴት ናችሁ ታውቃታለህ። ሰላምታዎችን ነገፍሬዎች እንቆማለን። ያው ማንም ያሳልፍ እንቆማለን፣ ቁጭ እንላለን። እንዴ በቴሌቪዥን ምን ነው ሰው በአካል እንዴ ምን ጫወተው ይመስላ። ስለ መግባር ያነሳሉ፣ ስነ ስርዓት ያነሳሉ። ባጭሩ ልጅ ልጅ እንዲሆን የልጅነቱ ግብሩን እንዳያፈነግጥ ለአባትነት ለባልነት እስኪደርስ ድረስ ያለውን ነገር ያደርጉ ነበርና በዛ መካከል እንዳጋጣሚም እንደምታደልም ሆኖ ያበረከት ደርሶኛል የአባባ ተስፋዬ አንደበት። ያ ደግሞ ስለደረሰኝ ደግሞ የሆነ ነገር አድርሶኛል። ቆም ብለህ ስታስበው ልጅነትን ያላውጠነጠነ ሰው አንዳች አሻራ ይኖረዋልና እንደ ዘበት ለሚታለፋል። እርግጥ ተዘክሯል፣ እኔ ስላልኳቸው አይደለም የሚወደሱት የሚደነቁት፣ ግን እንደ ዘበት ደግሞ እንዲያው ውልብት አድርገን የምናልፈው ሰው ይኖራልና ይቀመጡ። አነሰም በዛም በልጅነቴ ውስጥ የሆነ ነገር ጥሎ አልፈዋል። ሌላው ይቀርና እኮ እሳቸው ለማየት ስል ንጽህና ጠብቅ ያለሁ ግሬታ ጥቢ ነው የገባሁት። እንዲያው ሌላው ቀርቶ ሌላው ነገር ማለት ነው እንኳን ልብ ላይ የተሰራው ቀርቶ አካል ላይ እንኳን የሚሰራ ነገር አለና ከዛ አኳያ እንደ ዘበት መታለፍ የለባቸውም የሚል ለአባባ ተስፋዬ ሳህሉ አንዱ መታወሻ ነው። ሌላኛው ቀደም ብሎ ደግሞ አባይ መር የሚባሉ አሉ። አባይ መር እንዳልኩ ነው፣ እኔ ከግዙፍ ነገር አይደለም ትልቅን ነገር የምጠብቀው። ጥቃቅን ከሚባሉ ነገሮች ትልቅን ማውጣት ነው የኔ መሻትም የኔም ትግልም። ያለም ከዛ ስለሆነ ስለማምን ስላየሁትም ስለመረመርኩትም እና አባይ መር ሶስተኛ ፖሊስ ጣቢያ ይባላል። ልጅነታችን የጨረስንበት ጎንደር ነው ተወልጄ ያደግኩት እና ከዛ ሶስተኛ ፖሊስ ጣቢያ ክፍት ቤት አላቸው። በማህበረሰቡ ዘንድ እንደታመሙ ወይ ደግሞ ያው ቃሉ ይቅርታ ወሰድ እንደሚያደርጋቸው ነው የሚታይ የምታስበው። ለእኛ ግን እንደ ሁለተኛ አባት ናቸው እና አባይ መር ስንላቸው ስምህ መር ይላሉ። አሁን ለምሳሌ አንድ ቴዎድሮስ ና አይደል፣ አባይ መር ስምህ መር ቴዎድሮስ ብትለው የኢትዮጵያ ንጉስ ሊል ይችላል። ይህን ነገር እንጽፈዋለን ሊል ይችላል። ጌራ ወርቅ ብትለው የሆነ ነገር፣ እገሌ ብትለው ለካስ ግጥም ነው ይዛንኛ እናውቅም። የሚመልሱት መልስ የራሱ የሆነ ግጥም ነው እና በስምህ አንድም ምኞታቸውን አንድም ማን ያውቃል
من الباتكو جراورك ويرمي يبيس من يزاني منوري بزاس ميالوت عون يالو قبليو إن شاء الله سلام على استوى سوون جنا عندنا ده إنديوزن برو لنا غرو تشالو يعني دبت يس أنا دبت بيبي وال بنا مت نغرو سوور مو يعني مالك يبال سوور مو ميوت أوكال إنديوزن برو لهون تشال ثامن بتليون تشال تروي هون أجرنا يعني براسو يمنجد فلك بران لهون تشال لاستوى على ولا مرة مرونا عندنا يقط مالو كتلك فو سنتيمي كبرونا لين يسطونا عندنا ده اليوم بتعطف من الناس وكساتو سنتيمي مكبر ستكبله بتعم سفر فتوه إنه مكبره متوداش وعند عباد بزوبه تالي تلا مدرنا قدر مثلاً يلا عندنا عند زم ميعمل السؤال نجارونا ساتشو بتشاتشو منورت كوشا شاي قار منورت وشال تشاتشو يهونا يكل كلين ميبالو زيادة رجالو يا مهابرسو عند ميعمل ميردو يهونا ببتشا بزي يا رجالو عند داويت دلاتشو كوتاتي على وشاتشو أسكتو يدالو أخلت نجاريودو هسأنات مينك باتشونا وشاتشو مينك باتشودو هسأنات مينك هسأنات مين متباتشو صونا وشاتشو مين متباتشو هيدو إنه كنيا قارمون تقولون ده نيل وشاتشو سن تناقصنو لأن يهدرلو قبيتو جراس هانتي مي كبرالو هانتي مي سكبرلو نيا مي ساتون لأن كوب مي سايو لكاس قتمن معكوب ساتشونو أباي مرس مي مر تامت قال إندي فوكلور بليون شلال عندنا نجارو تسويت لأن كويش ساسو قتمن بساتشونو معكوب كذا قايا لمن عند زبت يا هلو لجنة تلفو بيت يا لجنة هشارانا ونا يا ونصري تاچن وديت كذا قايا أباي مرن استي تكلو نكون درس كنجي نكون لذي قبر بك كنجي عند قت أموت قت أمي ونكون يادل بتعب اسم النجار كذا قايا تلاوي على فوت النجار نو مسايونا تلاوي على فوت النجار دمو من هل تلك تزنو بملك من النجار تزنو ده صار في مساي من النجار نو بتعب ده اسم ميلنا ليلا وزجاري تكاس قايلة يا لمك عبر لي صوفوتش ميلالة يا مك عبر لي صوفوتش بنت قت أموت شوست يا صدر تزنو على بقت أمو بتشام سايون بس أنا صوف بنلو تكلم لبنا رجوا بقت أمو تشاسل معنا وسن يمك عبر لي صوفوتش إن قريمة من ده سوون ويتدك كسوت برقت مك عبر رست معنا الله سؤال قلت إنه هي إن كذا قايا يهوا يهوا من عليك أها ثواب بلن كل يشجر قريالا عبر رجور قسي بارا اسم ثابوتو دبراتشن كسو جربانو ميرو كهون زال إن سن نال في قد مكان مك عبر على فن ميرو ده هو ده ويتافر على رن بقى نوارينو إن بسوار فن سليد قوم ملالو أنا بالو تفر على دم فرت متان واو متشر على نو مكان سبا موت سبا أتيري بالدم كذا كوابي يا راسو يتكلكل إن ده تانا بوي بالالو يعني بب ما يعني قد يلون نبر ناريشو دنا فرعو دنا كبرو يا أنا سن بزام يا راسو شكرا لي نورش لنا لنا ثلا بات ماله يعني هنا فرع تبايرك أقولي أقولي بزيت ولدو بزين تبلو أنت ولدو موتوا بالنا الترمتن يعني أولي قايتن دعنا ببنو نتمارس النوك قلت مك مو على بتي بالا لدن زرو صوف مك إنه هنا يمك أبغى صوفش مع سيانة شغلي عندن حساب يعندن هيوت كنت سلبه هنا وده بتك سلة متن عقو لاندسو مرجع مستعد وده مو يونا غير منكر نا مت أنا كقتن بفي تماركوت بمك أبغى صوفش لا ميجر كذا ده مو يمتعل ده مو ياو داركوا كورة قندرنو سوسي موت فكرة شلة لا توكس أيت أفهمهم ما تشم عندهم جفدون عندهم دقنتون عندهم عمر ما تشم مكابر موت ما قلت أنا قايل له ياو نا أنا ثانو ميقلت أنا ثانو يا تريث لنيا لكن ده تريث نو بقى لنيا يا يا يتها ده سو شازم بيو لنيا توكس وفكرة وسيشل سيو زرع قلي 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 سبان عندنا دي مموت من تمين شال دي ما تفكر يعني نجار عندنا دوم أستاوس كن بكر بجزيك كبابي هون عند لكس فونا برنا ككتها موت عيال ببوت عنا برنا عكس تي ست اللي سموات بتعم دس ميل أي بالمش دمك على نجارنا ونجري يا أنتم وين برو سنة سرعتي كم سنة سرعتي وين برونا وتعتنا ونا منو سرقو من دزي بدمك أنورو والونا عندنا دين دالكون الزابو تالي دمك كسير كذا والله فدم أمي قد أمي قد موت شالو يعني نسول ما مو قصنا عندنا دي راسو الزاقة أرتم تايب بتالي عندو من على بعض بوتا ويهي وتنتنو أمي أساسن بيهون مجن قد موت شون ستاعتشو عند الزابو تالي يالي مي قلس أرتم نو يونا يسنة صف دي قسمة تادم اللي هون شلا تلوت شلا ياو بزام الكم باي هون دسي ياو حازن لقصو نو سلوهون انجي دويو كوي بلال وترو من قد نان بلون نان تميدو نعم وده زيا ولن وترو من قد نعم فيتنا هالان يبان على ده لتكل ياو هلو مايك أرينو بمايك أروست قدمو يقدمون مشنيت ينواري قبرنو ياو نعم فكرون شلل أو مال يلجنه لبي ماركال
ሌላው ምናልባት ባልተለመደ መልኩ ወይም ብዙዎቹ እንዳንተ ናቸው ይያላስብም የግጥም መጽሐፎች ላይ ብዙ ጊዜ ረጃጅ መግቢያዎች አስተው ያላቀ ምናልባት ያላረበኳቸው ካሉ ሊኖሩ ይችላሉ ያንተን ሳይው መግቢያው ትንሽ ረዘም ያለ ነው መግቢያ ሲኖረው ደስ ይላል ከምን አንጻር ነው ረዘም ያለ ያደረከው ረጅም ስለሆንኩ አይደለም በርግጥ ከቁመት ጋር አይደለም አይደለም ያው አንደኛ በጣም መግቢያው ዳለው መግቢያ የግጣሚው አቋም እርግጥ ግጥም ውስጥ አቋሙ ሁለመናው ሊኖር ይችላል አለምን ግን መግቢያ ደግሞ ያንድን አቋም ይገልጣል መቼም በሩን አይተ የቤቱን ትገምታለህ በሩ መግቢያውን አይተ በሩን ትገምታለህ ሳንቃ ከሆነማ ኖራ ከሆነማ ቆርቆሮ ከሆነ ትላለህ ትገምታለህና መግቢያለን ያንድም እውቀቱን ያሳያል በያምናለው እንደ እውቀቱን ለማሳየት ነው ማለት ሳይሆን እውቀቱን ያሳያል አረዳዱን ያሳያል ሁረቱን ያሳያል ነገሩ ሲገለጥ ምን ተገናርጎ ይተገለጠው የሚለውን ያሳያልና እንደው በርግጥ ከመዘንጋት አቋያ እንጂ ረዘም ያለ ግጥም በኔ ብቻ መግቢያ በኔ ብቻ አይደለም አሁን ሰይፉ መታፈሪያ ፍሬው ይባላሉ ነፍሳቸውን ይማርና የተጓጓ ጠለብ ይባል መጻፍ አላቸው የስነግጥና ወደ 40 ገጽ መግቢያ ነው ይገርም ስለዚህ ያላነበብኩት አንሷል ለማለት ነው ወደ 40 ገጽ መግቢያ ነውና ሳት ወይ 40 አይተከው ደግሞ ረዘም ያለ መግቢያ እሱም ረዘም አዎ አንተ ታውቃለህ ብዬ ነው እሱን እንኳንና እኔ ረዘም ያሉ አሉ ልክ ሌሎችም ይኖራሉ እኮ ረዘም ያሉ አሉ ይሄኛውም ረዘም ያለ ነው ያ ማለት እዚህ ውስጥ ለምን ረዘመ ለማርዘም ተፈልጎ አይደለም ባስተሮይ መንገር ነው የሚለው በመገለጥ መንገር በመታይ መንገር የሚል ፍካሪ ነውዋል ጽሁፉ ልክ እንደ ማህበረሰብ ነው ያሳየውት እኔ ስገለጥ ድርሶ አልተገለጥኩም ያበቃኝ ያነቃኝ የጎሰመኝ የኮረኮመኝ ማህበረሰብ አለ እንዲያውም አንዳንዴኮ ገበሬን ካየህ የገበሬ ልጅ ነኝ እኔ በሬን እኮ አስታርቁ ነው ያርሰው እኛ በግጥማችን ሰው አስተርቀናል ይሰመረበት አንዳንዴ እኔ ስለጽፍ ተብሎ በማረግና በምን ተኮፍሶ መራቀቅ ሳይሆን አንድ ገበሬ በግጥሙና በፈጮቱ በሬን አስታርቆ ካረሰ አንድ ከያኒ የታረቀ ልብ ይታጣላል ልብ ለርቅ አቀረብ ካልቻለ ጥያቄ መልክት ውስጥ ያስመረበት ያ ማለት ከሰው ዘንድ ሊደርስ ይገባል ያው አንድም ደመላይት አንድም ለጥያቄ መልክት አንድ እንደማንቂያ ሆኖ ሊደርስ ይገባልና ከዛ ኳያ ታለኮ ይሄን ይታልና ማህበረሰቡ ዝም ብሎ የሆነ ባንድ ካን ክርኩም ጋር የሆነ ምሳሌ አባባል ይነግራል አንተ የቆራ መልክተኛ ይላል የቆራ መልክተኛ ምንድነው ሌላ የሆነ ምሳሌ አባባል የሆነ ፈሪጥ የሆነ ሽሙጥ የሆነ ሐሜት ከሳምል ይሄ ሁሉ ሲመጣ ስላት ለጻፈ ነው እንጂ ጥሩ ከያኔ ያናቸው ጥሩ በርግጥ ስነ ጽሁፍም ከማህበረሰቡ ይቀዳል ይሁን ምን ይላል እና እነኛ ማህበረሰብ ዝለውንና ከዛ ኳያ ያሳየኝ ማህበረሰብ እንደሰው ያ ማለት እዚህ ያሳየኝ ማህበረሰብ እኔ ተወልጄ ያደኩበት ብቻ ሳይሆን ሰው በሚል ቋንቋ የወልስም ነው የተጠቀምኩበት ያ ማለት የተማገር ያለው ይሄ ሰብእና ይሄ በገውነት ይሄ ምግባር ይሄ አስተዳደግ ያለው ሁሉ ይወክላል እንጂ ለአንድ ወገን ለአንድ ጎራ መሰጠው አይደለም ሰው የሆነ ሁሉ ይገደዋልም ጥሩ ሐሳቦች ስለሆነና ከዛ ኳያ ስገለጥ እንደውም የስነ ግጥም አቋሜ ብዙ አልገለጥኩም እንግዳም ያረገው መርዘም ብቻ ሳይሆን ያ ይመስለኛልና ያን ማህበረሰብ እንደዋዛ መታለፍ የለበትም ከዛ ኳያ ስገለጥ ያስገለጥልኛል እቀሰቀሳል ከዛ ኳያ መልካም እንደውስ ወደ ኋላ መለስ ላርግና ካድሴ ዩኒቨርሲቲ ነው በጋዜጠኝነት የተመረከው በቅርብ ነው ከሶስት አመት አይዘለም አይደል እስቲ ወደ ኋላ መለስ ላርግህና ወደ ግጥም የገባህበት መንገድ ወይም ደግሞ ግጣሚ ሆናለሁ ብለ ታስብ ነበር ከዚህ ጋር በተያያዘ ደግሞ እንደው መጀመሪያ አንብበ ይወደድከው ግጥም ወይም ግጣሚ የማን ነው መውደድ ነው አሁን በርግጥ ግጣሚ አይተ አይሆንም ልጅነቴ ላይ ሚኒ ሚዲያ ማልተሳተፍም ጭመት እንደውም ማፍርሰው ነበር ስለሱ ማን መጣለም በኋላ ላይ ታይቁ የተባልኩታለ እሺና ከዛ ኳያ ወጣ ማለትም ስለማልወደው ማፈሩም ያው سنናገር በድፍረሰን በማወቅ እንዲሆን አስተዳደግ ስለምትቀረኩም ብታውቅም ትፈራል በድፍረት ለመናገር ስለምትቀጣ ስለምትሰምና ከዛ ኳያ ብዙ ያን ያክል እንትላልልም ይሄ ነው አይደለም ግን አነሰም በዛም ስራዎች ይኖራሉ ከቀደምትም ካሁኑም ስራዎች ይኖራሉ ከዛ ኳያ ነው እንጂ ወደ ስነ ግጥም ግን እንድገባ ያደረገኝ መውደድ ነው መሻትን መውደድ መክሊትን ፍለጋ ነው አነሰም በዛምና ኳስም ነበርኩ እኮ ኳስም ጫወት ነበር የተወሰነ ጊዜ ማሰልጥኛለሁ እኩዮችም ሁሉ
يا ود وانج على على المت أنا منجي أكو يوش أصلت حلو كواس لي سرتي 50 70 بالالر تجاو تشالو ونديو برجت تكلك ما يعني أيه أي جنب تمجي بطي مكر يا لو بوكس يا تاونجي قفابت من قفابت زي ذاك يعني نبر قطع ميكون نبر من هالكو يبر قطع من نبر يجي قطع يعرف من نبر يا يوم بروجكت نبر زا قبل عقر رجيا له دمو ويا تمار تبله يوين ميكانيك يوين جراج يوين تأولي بيسبب رمونت إلى كرمت لي بتلي كرمت لي ويا نبر نعم نزاي بالله كواسوم بطيوم بوكسوم ليروش مويام تعلنا بزاوست لكاس قطوسي جبا يمكلي حاسسانو حاسسانو هيجي هيجي بيت سنة صوف لا يرجعوا سرقة لب يوقعل عندندي لب لب أسوي لو نسو لب بوثونا جديون عيست كذا بوهارا إذا سرقة لابار قاس ميت من دون قاس لاعب بوكسيلو من دون ميت بعد بس ندكم نعير الجمع رقف فارقية توك رقف فارقية جين بس أما على فكرة عندهم رميت هوت على عندهم رمي على تهبت نافكوت سأقول كانوا أشجعارين على مثال قاس متجاوتي أولي قاس نجمون على شو تود تتحرك تشرع ميت دقيقة نعير صن كتير أقوى يوم قليل أو قليل كرتونا كذا بوكسيم لكن نزا جين يا رم مو متو متو سنة صوفلي راسو جباتي مرا نال باتهم بس مثلاً عند بوكسين يعجز سواري بس لا تشكر شال قاسم ويرد ملية لا يانجر يا براسو عن ترى بلكونك سنة صوف دماغني ثرقة ليروشنا غروش تسبع شوال بس سنة صوف عن دم تهي ثرقمك كذا ترص هوت أبتهال كبوكس كقاس يعني أنا كذا قايا يا يوم كنت حساس حساس يا وسنة صوف دم سنو تلفني لنا علو عمن عمني علو السند هوني عمالة بتقولي يرد ملية مويا منورا ملكم استي عند تيك إل تيك من أربعة ليروشنا مسويش متيك أشونو قتم سيصاف قتص بقتص رس برس كلام تكتل نورات شويم كلام سالم ما توهاي بيج كونة يصافلو عنده ستصف متعمد عشوا قتموش عندنا خلة تانية سوستانية يالك متاسك متعشوا بكلام تكتل قتص بقتص مكنيات هلا شو ويس كاتتانو متاسك متعشوا اسمع لي بندشاتهم متاسك متو عندنا دي سليت وزوار على راسك متو اللي بيفكروا ديو ماند عم بابي كان دام بيدور ساستي مدنو أدر أدرو على شيء، عندي هو يبكر ميبكر مالك، أنا سون يعني أكل أنت على لقطن، اللي بيفكرون رجت ما جبنا موج أولي، سلاد باريت صافنا شو، هلتو عنده هلتو عنده هسا هلتو نجي، هي بيون هي بيون، عنده مسألة هسك متقال، هي بيون كذا قوي ثلاد، نجي تكنيكالي هاي اللي بيشاتون هسك متقالنا، نونجي يثلي يترقم روت هرلا، كاسا قوي يا كل أرجع ويا أرجع ديهون سون كمسألة درا قوي نجي يثلي ترغوامي لا ينورو كلا ليلو عندي طيقه ويتوالكوت قدام ندوم سلانساو ندو سال طيق على الفم بيو كباهري انصار تنش قطو نو عين عفارم نجر نو يبالالنا كزي غار بتهيازه يتليه نجر قال لمندنا ميقطا ويم دو عندان يمياچو نجروج بزوم انتنا عيوداچو لمن دزي هنا منام بلو كمطيق انصار ويم دمو وغاط باقي نو الناس تطيق غوادنيا نالين سمان ترى ما اندالنا ይሄ ነገር ከባህሪ ጋር እንዳለ ሆኖ ይሄኛው አመለካከት ግጥሞቹ ላይስ አሉበት ወይ? መቆጣትም ደግነትም አይናፋርነትም ምስጉንነትም ሌላም ሌላም የሰው ልጅ ጠባይ ነው። ላንዳንዱ ግን በዛ ሊልቻ አጥር ሊልቻ እንዳቋም ሊወስድ ይችላል። ቆጣ ያው ለምወደው ነው መቆጣ ለምድክምለት ነው መቆጣ ያ ማለት ለምሳሌ ያድርገውና አንተ ለኔ እንደ ሰውነትህ ማከብርህ ግሌላ ከሆነ ያው እንቾ በየዝም ልቻለሁ እና ደግሞ የኔ ምለው ነገር ግን በማየው ነገር ግን የሚያዳግም ሰው ላልወድ ይችላልው ካንድ ብለ 3 ነገር በ3 3 ትላለና ቆጣ አይጠፋምና ደግሞ ማንዳንዴኮ ዘራፍ ካላልክ አይሆን ይችላል እና ያው ፍቅሩ እንዳለ ሆኖ ቁጣውም አይጠፋም ያው አይናፋርነት ያው እንደዛ ስትል ተሳፈረኝ ነው አይ እነዛ ሐሳቦች ግጥሞች ላይ ተንጸባርቀዋል ልይ የሚለው እንጨርሻ እንግዲህ መቼም የሰው ግብር አይደለ ሸንቆጥ የሚያረግ ላይ ጠፋ ይችላል እንድነው እንደዚህ ማለት ላይ ጠፋ ይችላል ምክንያቱም አንዱ በራሱ ተው ማለትም ፍቅር ነው ማባበልም ፍቅር ነው አድርግ ማለትም ፍቅር ነው የማይደረግ የተደረገ ያየ እንደው መፍቴ ነው በሚል ቋንቋ ነጻነቴ ነው በሚል ቋንቋ በስነ ጽሁፍ ምረገድ በሰውኛ ደረጃ በሰብናም ደረጃ አጉል ህጋዊነት ሲሰጣቸው የለም ለሚገባው ብለ ማለት አይቀርምና እንግዲህ የሰው ጠባይ ከሆነ ቁጣነት
እንግዲህ የሰው ጠባይ ደግሞ ግጥም ውስጥ መገለጥ ላይቀር ይችላል ከዛ ከዛ ቆያ ላይጣው ይችላል መልካም ወጣት ገጣሚ ነክ ታተሙ ይወጣው ይሄ የመጀመሪያ ስራ ነው ማለት ተጽፎ የተቀመጡ ሌሎች ሊኖሩ ይችላሉ በዚህ ውስጥ አንተ ባይ ምናልባት ገጣሚ ለመሆን ለመጻፍም ማንበብ ይጠይቃልና በእሄን መጻፍ በመትሰራበት ውስጥ እንደው ተማርኩት አወቅኩት የምትለው ነገር ለኛ የምታጋራው ካለ ከዛ በተጨማሪ እንደምጨርሻ ጥያቄ ላድርገውኝና አዲስ ለሚወጡ ገጣሚያን በዛው እንደዚህ ቢሆን ወይም ደግሞ ገጣሚያን ይሄ አይነት ስብዕና ወይም ይሄ አይነት ማንነት ሊኖራቸው ይገባል ወይም ይሄን ሊያውቁት ይገባል የምትለው ነገር ካለ እንግዲህ ያው በርግጥ እንዲያርጉ ለማለት የደረስኩ አይመስለኝም ጥሩ የሰሩትና ማለቴ ብዙ ያደረጉት የኖሩት እንዲያርጉ ቢል ያምርባቸዋል ዳሩ ግን መወደዳቸውን እመኑት ነው የቋንቋ መወደድን ስታምነው መወደድ የሚፈልገው መልካም ነገር ቀደም ቁጣ ላይጠፋው ይችላል ያን ደግሞ መከተልና መወደድን ማመን እና ደግሞ የወደድከው ነው ወይ የሚል ያን የመፈተሽ የማወቂያ መንገድ ደግሞ ራሱ ይቻል ይላል እና እጅና ነው ጋር እንግዲህ ከሰጠ ያንዱ ነገር በረከት ሰው ነው እና ታልቅ ሰዎችን ነፍሳቸውን ይማርና በጣም ማመሰግናቸው የፕሮፌሰር ደባባሪ ፕሮፌሰር ዝረን አስፋውን ዶክተር አየለ ፍቅሬን ሮማን ብዙ ሰዎች ሰጥቶኛል ብዙ ሰው አሴ የደረሰኝ አለ እንደው አንዳንዴ እንደምትዋወቅ ለደረጃ አለካስ ይሄም درسوا لك عم تلبتنا تلقوا بركه تسو نو دمو يبسله نجر عندي ياو كغواديا نو متوطاو مكياسو كغواديا استوطا بسله انا يبسله نجر يزت متطال يبسله بسله طافق نجر رامطاس دمو بزو ساعاتوچن بزو نجروچن تاياله ستاسس تمرمر سدلس سرز ستانب نبابم سو ماغنيتم تعذبوتم نجروچ كله اني بارك قطر يمولا يهدا ነገሮች ያቃለለልህ በዛውልክ ደግሞ ያው ሰውንና አንከን ላይጠፋ ይችላልና ከዛ ቋ ያለ ሰው አግኝቶኛል ይሄ ነገር መንገዱንም ገልጦልኛልና ትልቁ ነገር ሰው እና አቅሜን አሳይቶኛል ይያምናለሁ መልካም እጅግ በጣም ደስ የሚል ነው ያን በቤ ወድጃለሁ ምናልባት ያነበቡትም ደርሶም ሊሆን ይችላል እጅግ በጣም ደስ እንደሚል ጥሩ የግጥም የስነ ግጥም መድብል ወይም መጻፍም እንደሆነ መልእክቱ የደረሰ ይመስለኛል የመጨረሻ ማብቂያ እናድርግና ከ35 ሰው በላይ እዚ ላይ ጽፋ ላመስግናል ስለዚህ እነሱን አንጠራም ግን የመጨረሻ አንድ ደቂቃ ልስጥና አንዱ ቀረም ትለው ነገር የምታስተላልፈው መልእክት ካለ እሱን በልልኝና ከዚሁስ ምናልባት አጠር ያለች አንድ ግጥም አንበህልን እንሰነባበት አው የ30 ሰው አልክ እንጂ 30 ነገርም ቢሆን በጂ ሰው ኑሮ እኮ ነው ሰው አንዳንድ ጥሩ ሰርተ እንታመሰገን ሶል ታጣት ይችላል ባንተ ህይወት ውስጥ አንዳንድ እንደው ምን ይሁኔ ብዬ ሰዎችን ድርሻ እንዲኖራቸው ፈልጋለሁ እግሬ ያደረገልኝ ማለት አመስገኝ መሆን ጥሩ ነውና ከዛ ቆንዴም የቀሩ አሉ ምን አሉ ግን ባጭሩ ያው ከሰዓትም አቋያ በዚህ ስራው ውስጥ ከታተመ በኋላ ነሮማንን ተወለ ብርሃን ርእይ በጣም ነው አመሰግነው ዶክተር አየ ፍቅሬ ሌሎች ነቸኩል ወርቁ ብዙ ሰዎች አሉና ከታተመ በኋላ ከዚህ አልተጠቀሱ እነሱ እጅጋርጊ አመሰግናለሁ እንግዲህ ከዚህ በላይ ደግሞ በአዲስ ነገር ደግሞ መምጣታችን ስለማይቀር እንጠብቃለንኛ ደና ስትመጣ እንግዲህ መጀመሪያው ቤት ይሄ እንደሚሆን አልተጠራጠረም ጎሽ ስለዚህ አንድ አጭር ግጥም የምትወደው አንተ ብትልነስ ይለኛል በወድሽ ፍቅር ትልቅ ነገር ነው እንለለ በወድሽ የሚለው እኔ ስታነብብ ሰማ ደስ ይለኛል እንደው በእኔ ምርጫ ከሆነ ደና ያው እንግዲህ ሁሉ መውደድ አይቀርም እንግዲህ ያንተ ምርጫ ጥሩ ነው ፍቅር ጥሩ ነገር ነው አዎ በወድሽ መወድሽ ማዋይሽ ባላደ ወደለኩት ያለሽውን ወድጀሽ በወደው ወዳጄ ነው አልኩኝ ጥላቴም ተወጁ በይ እንደው ደርኩሽ ለራክሽ ተንግዲህ ቋጥረው እንዳይፈርስ በእንዲ በኩል ወዲህ ተወደድሽና ጥላቴም ተወጁ ጥላቴም ወድጄ የጠላውሽ እንደው ሰው እንደ መሆኔ በሰውነት ደጄ ከወደድሽ ድንገት ተወደድሽ ወዳጄ ወዳጄ እንዳለቅ ጥላቴን አጥምጄ ጅግጅ ጋርጌ ያመሰግናለሁኝ እንግዲህ በተለያዩ የመጽሐፍ መሸጫ ቦታዎች የሚገኝ መስለኛል ዋጋው 200 ብር ነው እንግዲህ ተመልካቾቻችን እናርጅና እናውጋ ስነግጥም በጊራው ርቅ ጠላይ እንግዲህ ታትመው ለአምባቢያን ወጥቷል ገስታችሁ እንድታነቡት እኛም እንጋብዛለን ማለት ነው በድጋሚ እዚህ ድረስ ለመጣ እንግዳችን ስለሆንክ ጅግጅ ጋርጌ ያመሰግናለሁ እናንተም ለቁም ነገር አለውላችሁ ጠጣችሁ ስለወጋችሁ እግዚአብሔር ያከብርልኝ መልካም